ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ ከፕራይም ሚዲያ ተዘጋጅቶ በየሳምንቱ የሚቀርብላችሁ ስለ ኮሮና ቫይረስ አዳዲስ መረጃዎችን ወደ እናንተ የምናደርስበት ፕሮግራማችን ነው። በዚህ የዛሬ ዝግጅታችን ደግሞ አዳዲስ የተገኙ አዳዲስ ዜናዎች ስለ ኮሮና ቫይረስ አብረን እናያለን። እኔ የፕሮግራሙ አዘጋጅ መንግስቱ አሰፋ ነኝ። አብራችሁን ቆዩ። እንግዲህ ተመልካቾቻችን፣ ወደ መጀመሪያው መረጃችን እናልፋለን። አዳዲስ ዜናዎችን በላጋራችሁ ፈልጋለሁ። ስለ ኮሮና ቫይረስ አዳዲስ ዜና እንግዲህ ለረጅም ጊዜም ስናወራበት እንደነበረው የኮሮና ቫይረስ አዲሱ ዝርያ ነው። እሱም በተመለከተ በናይጄሪያ እንዲሁም በአፍሪካ የተገኙ አዳዲስ ዝርያዎች ከዩኬ ወይ ደግሞ በዩናይትድ ኪንግደም ከተገኘው ትንሽ ይለያል የሚል መረጃ እየወጣ ይገኛል። በዚህ ሰዓት የዩናይትድ ኪንግደም የጤና ባለሙያዎች እና አመራሮች ይሄ በደቡብ አፍሪካ የተገኘው አዲሱ የኮሮና ቫይረስ ዝርያ ትንሽ አደገኛነቱ ትንሽ ባስ ያለ ነው የሚል ነገር እያቀረቡ ነው። ያም በምን ምክንያት ነው? እስካሁን ድረስ ያለው ነገር የብዙ ሳይንቲስቶች ተስፋ ቫክሲኖቹ ወይ ደግሞ ክትባቶቹ አዲሱን ቫይረስ ሊዋጉ እንደሚችሉ ነው፣ ወይ ደግሞ ሊከላከል እንደሚችል ነው እና ነገር ግን በደቡብ አፍሪካ የተገኘውን ዛሬ እንግዲህ የዩኬ ሳይንቲስቶች እና የጤና አመራሮች አንድ ትንሽ ሊያስፈራ የሚችል አይነት ነገር ነው። የቫይረሱ ላይ የታየው ለውጥ ቫክሲን ሊሸፍነው እንዳይችል ያደርገዋል፣ ወይ ደግሞ ክትባቱ ሊከላከል እንደማይችል ሊያደርገው ይችላል እየተባለ ነው እና ይሄ ነገር እስካሁን ድረስ የተረጋገጠ ነገር ባይኖርም ይሄ አዲሱ ዝርያ እንግዲህ የብዙ አንዳንድ ነገሮችን ሊያስከትል ይችላል። አንደኛው እንደገና የኮሮና ቫይረስ ዝርያ በጨመረ እና የኮሮና ቫይረስ ስርጭት በጨመረ ቁጥር ሀገራት እንደገና ድንበራቸውን መዝጋት ነገር ሊያመጡ ይችላሉ። ሁለተኛ ደግሞ እንግዲህ ይሄ በሽታ ብዙዎችን እንኳን ለከፋ በሽታ ያደርጋል እንኳን የሚባል ነገር ባይኖር በግልጽ ልናገር የምንችለው አሁን ከአሁን በፊት ከነበረው የኮሮና ቫይረስ ዝርያ በተሻለ መልኩ ወይ ደግሞ በፈጠነ መልኩ ሊስፋፋ እንደሚችል፣ የስርጭት ፍጥነቱ ከፍ ሊል እንደሚችል ብዙዎች ተገምቷል ወይ ደግሞ ታይቷል እና ያ ነገር የሀገራትን የጤና አቅም ከመጠን በላይ ሊያጨናንቀው ይችላል። ያ ማለት እንግዲህ የብዙ ሌሎች የኮሮና ቫይረስ በሽታዎች ከሚያመጡት በተለየ መልኩ ሌላ ጫና ሊያመጣ ይችላል በሀገራት የጤና ሲስተም ላይ። እንግዲህ ይሄ ወደ አፍሪካም እየተሰራጨ ነው የሚሆነው፣ ምንም ጥርጥር የለውም። እስካሁን ድረስ ወደ ሀገራችንም ሊመጣ የሚችልበት አጋጣሚ ይኖራል። ወደ እነዚህ ሀገራት የሚደረገው የበረራ ስለሚኖር ወይ ደግሞ እንቅስቃሴ ስላለ ማለት ነው እና ወደ እኛ ሀገርም ሊመጣ የማይችልበት ምንም አጋጣሚ የለም። ስለዚህ ጥንቃቄ ማድረጉ አይከፋም እና ያንን ነገር ማለት እፈልጋለሁ። ሁለተኛው ጉዳያችን እንግዲህ የቫይረሱ ክትባቶች እስካሁን ድረስ ምን ላይ ደረሱ የሚለው ነው። እስካሁን ድረስ በምዕራቡ ሀገራት የዴቨሎፕድ ከሆኑ ሞደርና፣ ፋይዘር እና ባዮንቴክ እንዲሁም ደግሞ የኦክስፎርድ ዩኒቨርሲቲ እና አስትራዜኒካ የሚባሉ ካምፓኒዎች በሁለቱ በአሜሪካ አንዱ በዩናይትድ ኪንግደም ስራ ላይ ውሎ እንግዲህ ሀገራት እስካሁን ድረስ እያዘዙ ነው። እነዚህ ሌላው ደግሞ እንግዲህ ስፑትኒክ 5 የሚባለው የራሻ ነው። እሷ ለሀገሯ እየተጠቀመች ትገኛለች። እንዲሁም ደግሞ ሲኖፋርም የሚባል የቻይና ተቋም ደግሞ ለሀገሯ እንግዲህ ወደ 70% የሚሆን ወደ 80% የሚሆን የቫይረስን የመከላከል ብቃት ይኖረዋል የተባለለት እንግዲህ እንደወጣ እናያለን። እስካሁን ድረስ በ10 የሚቆጠሩ ብዙዎች ደግሞ በ3ኛው የቫክሲን ዴቨሎፕመንት ስቴጅ ላይ ይገኛሉ፣ ወይ ደግሞ 3ኛው የክሊኒካል ሙከራ ደረጃ ላይ ይገኛሉ ማለት ነው እና እንደውም ደግሞ በመቶዎች የሚቆጠሩ ደግሞ እንደገናም ዴቨሎፕድ እየሆኑ ይገኛሉ። ትንሽ ወሪ እያደረገ ያለው ነገር ምንድን ነው? እነዚህ ቫክሲኖች ወይ ደግሞ ክትባቶች ዴቨሎፕ የሚሆኑበት ፍጥነት የጨመረ እንኳን ቢሆን ከዚህ በፊት ከነበሩ የቫክሲን ዴቨሎፕመንት ሂስትሪ የኮሮና ቫይረስ በጣም እጅግ ፈጣን የቫክሲን ዴቨሎፕመንት ነው። ግን ምንድነው ሀገራት ቶሎ ሬጉሌት ማድረግ ወይ ደግሞ መፍቀድ ካልቻሉ ከፈቀዱም በኋላም ደግሞ የሚሰራጭበት ፍጥነት በጣም ከፍ ካላለ ይሄም ቫይረስ መቆጣጠር አንችልም የሚል የብዙ ሰዎች ስጋት አለ። ለምሳሌ እንደምናነሳው
የአሜሪካ ባለስልጣናት ገና ካሁኑ ብዙ በሽተኞች በእጃቸው ያሉ ህዝቦች ናቸው። ሁለተኛ ደግሞ ቫክሲኑን እንግዲህ ከዩናይትድ ኪንግደም ቀጥሎ ሁለተኛ መስጠት የጀመረች ሀገር ነች አሜሪካ። እንግዲህ እስካሁን ድረስ በተፈለገው ፍጥነት እየሄደላት አይደለም። ያ ማለት እንግዲህ በቫይረሱ ፍጥነት እንኳን እየሄደላት አይደለም። ስለዚህ ትንሽ ስጋት ጨምሯል ይሄ ጉዳይ። በሌሎች ሀገሮችስ አሜሪካ እንግዲህ ያንን ጠንካራ ጤና ተቋም ካላት ሌሎች ሀገሮችስ በምን ፍጥነት ነው ሊያዳርሱ የሚችሉት ነገር የሚል ነገር ይታያል። ለምሳሌ ትላልቅ ሀገሮች እንደ ቻይና፣ እንደ ህንድ፣ እንደ ብራዚል ትላልቅ በመቶ ሚሊዮን በሚቆጠር ወይ ደግሞ በቢሊዮን የሚቆጠር ህዝቦች ያሏቸው እንዴት ቶሎ ያዳርሳሉ የሚል ነው። የኛ ሀገርም ከመቶ ሚሊዮን የሚበልጥ ህዝብ ነው። በዛ ላይ ጠንካራ የጤና ተቋም የለንም። በዛ ላይ ደግሞ የጤና ባለሙያዎች ብዛት የላቸውም። ስለዚህ አንድ ሌሰን ሊያስተምረን ይችላል ማለት ነው። ያ ሌሰን ምንድን ነው? ቫክሲኖች የሚሰጡባቸውን ሴታፖች ወይ ደግሞ ሁኔታዎች የምናመቻችበት ጊዜ ነው ማለት ነው። ቶሎ ባይደርሱ እንኳን ከዚህ በፊትም ለረጅም ጊዜም ስናወራ እንደነበረው በታዳጊ ሀገሮች የሚገኙ ሀገራት እንግዲህ ወይ ደግሞ ይሄ ግሎባል ሳውዝ የሚባለው አፍሪካና ሳውዝ ኤዥያ እንደውም ደግሞ ሳውዝ ኢስት ኤዥያ እንደውም ደግሞ የደቡብ አሜሪካን ሀገራትን ካየን እነዚህ በታዳጊ ኢኮኖሚ ውስጥ የሚገኙ ጠንካራ የሚባል የጤና ስርዓት የሌላቸው ሀገራት ናቸው። በእነዚህ ቦታዎች እንግዲህ ኮሮና ቫይረስ ያደረሰው የኢኮኖሚም ሆነ የሰው ጥፋት እንደ ዌስተርን ሀገራት ወይ ደግሞ እንደ ምዕራቡ ሀገራት ባይሆንም እንኳን ሎንግ ተርም ግን እነሱ የሚቀርላቸው ነገር አይደለም የሚባል ስጋት አለ። ግን እነዚህ ሀገራትስ ቶሎ እንዴት ነው ቫክሲኑን በኢኮኖሚካሊ አክሰስ የሚያደርጉት በአቅማቸው፣ ሁለተኛ ደግሞ ሲደርሳቸውም ቶሎ እንዴት ለህዝባቸው ያደርሳሉ የሚለው ሌላ ፈተና ነው የሚሆነው እና ገና ከአሁኑ እቅድ ማውጣት ያስፈልጋል ማለት ነው። እስካሁን ድረስ በኢትዮጵያ ያለው እንግዲህ 20%ቱን በዚህ አመት በ2021 ወይ ደግሞ በመጀመሪያው ምዕራፍ 20%ቱን የሀገሪቱን ህዝብ ቫክሲኔት ማድረግ ነው ወይ ደግሞ ክትባት መስጠት ነው እየተባለ ነው ያለው እና ያ ማለት ከ20 እስከ 30 የሚሆን ሚሊዮን ህዝብ የሚሆን ነው እና ለዛ እንግዲህ ገና ከአሁኑ ዝግጅት ያስፈልጋል ማለት ነው። ያ ዝግጅት ምን ምን ሊያካትት ይችላል? ለምሳሌ ቫክሲኖች የሚሰጡባቸውን ሴናሪዎች ማውጣት፣ አንደኛው ለማን ነው ቅድሚያ የሚሰጠው? ፍሮንት ላይን የሄልዝ ወርከርስ ወይ ደግሞ መጀመሪያ ፊት ለፊት ያሉ የጤና ተቋም ውስጥ የሚሰሩ ሰዎች፣ አንደርላይንግ ኮዝ ያላቸው ወይ ደግሞ ሌላ ተጓዳኝ በሽታ ያላቸው እንትን ሊሆን ይችላል። በዚህ ውስጥ እንግዲህ የምናየው ከሌሎች ሀገሮች የምንማራቸው ነገሮች ይኖራሉ። እስከዚያው ድረስ ግን እኛ በእጃችን ያለው ትልቁ መሳሪያ ቫይረሱን መከላከል መቻል ነው። ስለዚህ ቫይረሱን የምንከላከልበትን መንገድ እንግዲህ በተደጋጋሚ የሚነገረናል። ሶስተኛው ነጥቤም እንደውም ከእሱ ጋር የተገናኘ ነው የሚሆነው። በዓለም አቀፍ ደረጃ እንግዲህ ለረጅም ጊዜ አንድ በተለይ ደግሞ በሳይኮሎጂ ውስጥ የሚታወቅ አንድ ክስተት አለ። ያ ክስተት ምንድን ነው? ሳይክል ለምንግ የሚባል ነገር አለ። ወይ ደግሞ የሰው አእምሮ ወይ ደግሞ የሰው ጭንቅላት ውስጥ መረጃ በተደጋጋሚ ሲነገር፣ ያ መረጃ ደግሞ በተደጋጋሚ ኔጋቲቭ ኢሞሽንን የሚያመጣ ከሆነ ወይ ደግሞ አሉታዊ ስሜትን የሚቀሰቅስ ነገር ከሆነ በተደጋጋሚ ሲነገረን፣ አእምሯችንን ለዛ መረጃ ያለንን ነገር ያደነዝዟል ማለት ነው። ወይ ደግሞ ልክ ማደንዝዣ እንደተወጋ አካል ልክ አእምሯችን መረጃውን ሪያክት ማድረግ ለመረጃው ግብረ መልስ መስጠት የሚገባውን መልስ መስጠት እርምጃ መውሰድ ላይ መረጃውን ቶሎ ቶሎ ፕሮሰስ አያደርግም ወይ ደግሞ ምንም መልስ ግብረ መልስ አይሰጠውም ማለት ነው። ያ ነገር ሳይክ ለሚንግ ይባላል በሳይኮሎጂ። ከረጅም ጊዜ በኋላ በተለይ ደግሞ መፈናቀል፣ መገዳደል የሚበዛባቸው ሀገራት ወይ ደግሞ የሰዎች ስቃይ የሚበዛባቸው ሀገሮች ውስጥ በጣም ዴቨሎፕድ የሚሆን ነገር ነው እና ኮሮና ቫይረስ በጣም ብዙ ሚሊዮን ይሄን ያህል ሚሊዮን ሰው ያዘ፣ ይሄን ያህል 100,000 ሰው ሞተ፣ ይሄን ያህል እንደዚህ ሰው ሆነ ምናምን ሲባል ለረጅም ጊዜ እንግዲህ ቢያንስ ለአንድ ዓመት የሚሆን መረጃውን ኮንሲዩም አድርገናል በዓለም አቀፍ ደረጃ በእኛ ሀገርም ማለት ነው። ያ ነገር አእምሯችን ላይ በጣም አሉታዊ የሆነ ተጽዕኖ፣ አሉታዊ የሆነ ስሜትን ስለሚቀሰቅስ ያ ስሜት ደግሞ ወደ ሪትሪት ያደርጋል ሰውነት ጭንቅላታችን ማለት ነው። ምንድን ነው የሚያደርገው? ራሱን ከዛ ያርቃል ማለት ነው። ይህን ነገር ፕሮሰስ ማድረግ ስለማይመቸው ያንን ሀሳቡን ከዛ ራቅ ያደርገዋል። ያ ነገር ምንድን ነው? ተገቢውን መልስ እንዳንሰጥ። አሁን እንግዲህ ኮሮና ቫይረስ ከሀሳባችን ብናወጣም ስለ እሱ ማሰብ ብንፈልግ ባንፈልግ የሚቀርልን ነገር አይደለም። ስለዚህ ምንድን ነው ማድረግ ያለብን? በጥንቃቄ ይሄንን ጉዳይ ለማየት ካስፈለገ ኮሮና እኮ ጠፍቷል፣ ኮሮና እኮ በቃ አለ እንደ ያ ነገር ምናምን ይባላል። በጣም በግልጽ በእኛ ሀገርም ሆነ በሌሎች ሀገሮች የሚታይ ነገር ነው እና አእምሯችን ወይ ደግሞ
የኛ እሳቤ ለዚህ ጉዳይ ተገቢውን መልስ እንዳይሰጥ የሚነገረንን የጥንቃቄ እርምጃዎች በተገቢው መልክ ተግባራዊ እንዳናደርገው ወይ ደግሞ ስራ ላይ እንዳናውለው ይከለክለናል ማለት ነው። ስለዚህ ምንድነው ማድረግ ያለብን? እንደዚህ አይነት ነገሮች ሲኖሩ በዚህ ጉዳይ ላይ የሚሰሩ የሚዲያ ተቋማት፣ የሄልዝ አመራሮች፣ ሁሉም የሰውን ይህንን ነገር ኮንሲደሬት ያደረገ በሌላ መልኩ ተመሳሳይን መረጃ መናገር ሊሆን ይችላል፣ ክሪኤቲቭ በሆነ መልክ ማለት ነው። ሁለተኛ ደግሞ ኮንቲኒየስሊ ይሄ ጉዳይ ሊጎዳን እንደሚችል ወደ የቤታችን ሊመጣ እንደሚችል ማናችንም ዝም ብለን አቮይድ በማድረግ ማናመልጦ ነገር ስለሆነ ይሄ ነገር በግልጽ ሊታሰብበት ይገባል እና በተለይ ወጣቱ በዚህ ዘመን ለዚህ ብዙ ኬር ያለው አይመስልም። አዲስ አበባ ውስጥም ሆነ ሌላ ቦታ ሄዳችሁ ስትመለከቱ ብዙ ሰው ማስክ አያደርግም፣ ብዙ ሰው አሁን ርቀቱን አይጠብቅም፣ ሰው ሰላም መባባል ጀምሯል። ያ ነገር የሚበረታታ ነገር አይደለም። ከምን የተነሳ ነው የሚባለው? እንግዲህ በሳይኮሎጂስቶቹ የሚባለው ነገር ሳይኪክ ናሚንግ ወይ ደግሞ አእምሯችን ለኔጋቲቭ እሳቤ መልስ መስጠት ያቆማል። አት ሰም ፖይንት በተደጋጋሚ ኢሞሽናችንን ድሬን ሊያደርግ ስለሚችል የሰው ባህሪ በተፈጥሮ ሳናስብበት ከዛ ሀሳብ ራሳችንን እናገላለን። ለዛ ሀሳብ የሚገባውን ትኩረት መስጠት እንዳናደርግም ሊያደርግን ይችላል ማለት ነው። ስለዚህ ኮሮና ቫይረስ ዓለም ላይ አስከትሏል ከሚባለው የጤና ቀውስ፣ የኢኮኖሚ ቀውስ፣ ማህበራዊ ቀውስ በተጨማሪ በተለይ እንግዲህ ማህበራዊ ውስጥ ሊካተት የሚችል ጤና ውስጥም ሊካተት የሚችል ትልቅ እሹ በሰው ልጆች አእምሮ ላይ ያስከተለው ትልቁ ጭንቀት፣ ትልቁ መጨናነቅ፣ የአእምሮ ውጥረት በህብረተሰብ ደረጃ ለዚህ ጉዳይ ነግለክትድ እንድንሆን በጣም አእምሯችን ለዚህ እንዲደነዝዝ ከመጨነቅም ደግሞ ባለፈ ለዚህ ጉዳይ ተገቢውን መልስ እንዳንሰጥ አድርጎናል ማለት ነው እና በዚህ ጉዳይ ላይ የጤና አመራሮችም ሆነ የጤና ባለሙያዎች በዚህ ላይ ሊሰሩ ይገባል ማለት ነው። ለረጅም ጊዜ የሚወራ አንድ ነገር አለ። ኮሮና ቫይረስ ከሚያስከትለው የኢኮኖሚም ሆነ ሌሎች ከሚታዩ የጤና እክሎች ወይ ደግሞ ችግሮች አእምሮ ላይ የሰው ልጆች አእምሮ ላይ የሚያስከትለው ትልቅ ጭንቀት እንዳለ፣ ትልቅ ቀውስ፣ ትልቅ ማህበራዊ ቀውስ ሊያስከትል የሚችል የአእምሮ ጭንቀት የማህበረሰብን እሳቤ ሊቀይር የሚችል የብዙ ሰዎችን ህይወት ሊያመስቃቅለን የሚችል ነገር ሊሆን ይችላል እና በዚህ ጉዳይ ላይ መሰራት እንዳለበት መልእክት ማስተላለፍ ፈልጋለሁ። እንግዲህ ተመልካቾች ለዛሬ ያዘጋጀሁላችሁ የኮሮና ቫይረስ አዳዲስ መረጃዎችን ማጋራበት የዛሬው ፕሮግራም በዚህ ያበቃል። ሳምንት በሌላ ዝግጅት እስክንገናኝ ሰላም። We'll be right back.